ሁለት ዓመት ሊሞላው ቀናት የቀረው የትግራይ ጆኖሳይድ ጦርነት እንዲያቆም የትግራይን ህዝብ ከተጣለበት ከበባና ክልከላ እንዲወጣና መድኃኒት፣ ምግብ፣ ባንክና መሰረታዊ የሚባሉ ነገሮች የትግራይ ህዝብ እንዲያገኝ በተለያዩ የዓለም ሀገራት የሚኖሩ የትግራይ ተወላጆችና ወዳጆች ዲያስፖራ ማህበረሰብ ከጎዳናዎች እስከ አየር ማረፊያ ጣቢያዎች፣ ከትላልቅ ዓለም አቀፍ ተቋማት ጽህፈት ቤቶች እስከ ኤምባሲዎች የተቃውሞ ድምጻቸውን በማሰማት እያካሄዱት ያለው ትግል ታሪክ የማይረሳው ነው። በለንደንና አካባቢዋ የሚኖሩ የትግራይ ተወላጆች ዲያስፖራ በዓለም አቀፍ ደረጃ ትላልቅ በረራዎችን በማስተናገድ የሚታወቀው ከተማዋ አረብ ኤምሬት የሚገለገልበት አየር ማረፊያ ላይ በመገኘት የተለያዩ ቋንቋዎች ዩናይትድ አረብ ኤምሬት ለፋሽስቱ አብይ ቡድን የድሮን ድጋፍ በመስጠት የአልነጃሽ መስጊድና የአልነጃሽ ህዝቦችን በድሮን እየጨፈጨፈና እያወደመ ነው። የአረብ ኤምሬት አየር መንገድ በትግራይ ጆኖሳይድ እየተሳተፈ በመሆኑ ዩናይትድ አረብ ኤምሬት ከዚህ እኩይ ድርጊቱ እንዲቆጠብ ባካሄዱት የተቃውሞ ሰልፍ ጠይቀዋል። ተመሳሳይም በለንደን አረብ ኤምሬት ስታዲየም ታላቅ የእግር ኳስ ጨዋታ በሚያስተናግድበት ላይ በመገኘት በትግራይ ህዝብ ላይ እየደረሰ ያለው ግፍ በማስረዳት በትግራይ ህዝብ ላይ እየተፈጸመ ያለው ጆኖሳይድና እየደረሰ ያለው አሰቃቂ ግፍ ይቆም፣ ለፋሽስቱ ቡድን እያደረገ ያለው የጦር መሳሪያ ድጋፍ እንዲያቆምና የተለያዩ መፈክሮችን በማሰማት ወኔ የተላበሰ ደማቅ የተቃውሞ ሰልፍ በማካሄድ ድምጻቸውን አሰምተዋል። በለንደን የትግራይ ዲያስፖራ ማህበረሰብ ተወካዮች ከከተማዋ የፓርላማ አባላት ጋር ስለ ትግራይ ጆኖሳይድ በተመለከተ በነበራቸው ውይይትም ጥሩ እንደነበር እየተገለጸ ነው። አህለን ነጃሽ